ታወረው እግዚአብሔርንና ፈቃዱን ንቀው ክደው ለአጋንንቶች ታዘውና ታምነው በተለያየ የውሸት እምነቶች ውስጥ ተሰብስበው ያሉ ሁሉ መናፍቅ እስላም ካቶሊክ ዋቄፈታ ተብታቢ መተተኛ አባይ ጠንቋይ ሰላይ አጋንንት ጎታች በዚህ ወቅትም ሆነ በቀደመው ዘረኛ አገዛዝ እጅና እግር አይንና ጆሮ አእምሮና ልቦ ነው ያገለገሉ በንስሐ ወደ እግዚአብሔር ያልቀረቡ ከሆዳቸው ውጪ ሌላ የማይታያቸው በጥቅሉ በኢትዮጵያ ምድር በሁሉም አቅጣጫ መንገድ ዘዴ ስፍራ አቅም ስልጣን ላይ ሆናችሁ በእምነታችሁ በተዋህዶ በአገራችን በኢትዮጵያ ህልውና ላይ በአረንጓዴ ቢጫ ቀዩ ሰንደቋ ላይ በስውርም በግልጽም በሙሉ ሐሳብም የተሳተፋችሁ ሁሉ በአንደኛ ደረጃ ቅጣት ውስጥ ተወድቃላችሁ። በዚህ መሰረት ከላይ በሉል ኃይለ ቃል እንደተገለጸው ከዚህ በታች በስም የምትዘረዘሩት ሁሉ ከስማችሁ ካላፊነታችሁ በስም ባታውቁትም በስም ባታውቁም በስፍራው ላይ ያላችሁ ሁሉ በተጠቀሰው ቅጣት ትካተታላችሁ። የስም ዝርዝራችሁ በአገራችን በኢትዮጵያ ላላችሁ ከብዙዎቹ ጥቂቶቹ በዚህ የስም ዝርዝር ያልተካተታችሁ ነገር ግን በሁሉም ዘርፍ ለአገር ጥፋት የሰራችሁ ሁሉ በስም ከተጠቀሱት ጋር አብራችሁ ትከደናላችሁ። የሚተው የለም በምህረት ከሚታሰብ በስተቀር። ስማችሁ አንደኛ አብይ አህመድ ጠቅላይ ሚኒስትር፣ ሁለተኛ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ሶስተኛ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር፣ አራተኛ ለማ መገርሳ የመከላከያ ሚኒስትር፣ አምስተኛ ሳህለወርቅ ዘውዴ ፕሬዝዳንት፣ ስድስተኛ አዜብ መስፍን ያልተገለጸ ስልጣን በሷ ዙሪያ በንግድና በዘረፋ በግንባታ በማናቸው መንገድ የተባበራችሁ ሁሉ፣ ሰባተኛ ስብሐት ነጋ ከዘረጋው ሁሉን አቀፍ የፋሽስት መረቡ ጋር ሁሉ፣ ስምንተኛ አባይ ጸሐዬ፣ ዘጠነኛ ጌታቸው አሰፋ ከዘረጋው የአፈናና የስለላ የዘረፋ የሽብር ተቋምና መረቡ ሀብትና ገንዘቡ ጋር ሁሉ፣ አስረኛ አርከበ ቆባይ፣ አስራ አንደኛ ደብረጽዮን ገብረ ሚካኤል፣ አስራ ሁለተኛ ቴዎድሮስ አድሃኖም፣ አስራ ሶስተኛ ጀዋር መሐመድ በስውር ከዘረጋው አክራሪ እስላም ኦሮሞ ድርጅት አባሎቹ ጋር፣ 14ኛ ሙፍሪያት ከሚል፣ 15ኛ ብርሃኑ ጸጋዬ፣ 16ኛ አሚር አማን፣ 17ኛ ጌታሁን መኩሪያ፣ 18ኛ አህመድ ሽዴ፣ 19ኛ ዳግማዊት ሞጎስ፣ 20ኛ ጥላዬ ጌቴ፣ 21ኛ አመር ሁሴን፣ 22ኛ ፍትለ ወርቅ ገብረ እግዚአብሔር፣ 23ኛ አይሻ መሐመድ ሙሳ፣ 24ኛ ሳሙኤል ሁርቃ፣ 25ኛ ሂሩት ወልደ ማርያም፣ 26ኛ ኢርጎቴ ተስፋዬ፣ 27ኛ የዓለም ጸጋዬ፣ 28ኛ ሂሩት ካሳ፣ 29ኛ አዳነች አቤቤ፣ 30ኛ ፍጹም አሰፋ፣ 31ኛ ሙላቱ ተሾመ፣ 32ኛ አባይ ወልዱ፣ 33ኛ አዲስ ዓለም በሌማ፣ 34ኛ ቅዱሳን ነጋ፣ 35ኛ ስዩም መስፍን፣ 36ኛ ግርማ አመንቴ፣ 37ኛ ነገሪ ሌንጮ፣ 38ኛ አዲሱ አረጋ፣ 39ኛ ሲሳይ ገመቹ፣ 40ኛ አባዱላ ገመዳ፣ 41ኛ ወርቅነህ ገበየው፣ 42ኛ ሽመልስ አብዲሳ፣ 43ኛ ጠይባ ሐሰን፣ 44ኛ ከፍ ያለው አያና፣ 45ኛ ጫልቱ ሰኚ፣ 46ኛ ሐቢባ ሲራጅ፣ 47ኛ እልፍነሽ ባየቻ፣ 48ኛ ዘይነባ አደም፣ 49ኛ ለሚ ፈይሳ፣ 50ኛ ጸጋይ አራርሳ፣ 51ኛ ህዝቅኤል ገቢሳ፣ 52ኛ በቀለ ገርባ፣ 53ኛ መለሰ ዓለም፣ 54ኛ መሐመድ ድሪር፣ 55ኛ ኃይለማርያም ደሳለኝ፣ 56ኛ ይበልጣል አሸናፊ፣ 57ኛ ጌታቸው ረዳ፣ 58ኛ አዲሱ ለገሰ፣ 59ኛ ተፈራ ዋልዋ፣ 60ኛ አሰፋ አብዩ፣ 61ኛ ብርሃኑ ጁላ፣ 62ኛ አደም መሐመድ፣ 63ኛ ታከለ ኡማ ከነ ሙሉ ካቢኔው በአዲስ አበባ ከዘረጋው ሁሉም መዋቅሩ ጋር፣ 64ኛ ካሱ ኢላላ፣ 65ኛ ንጉሱ ጥላሁን፣ 66ኛ ዳንኤል ክብረት፣ 67ኛ ዳውድ ኢብሳ ከነ ሙሉ የኦነግ አባላቱና መዋቅሩ ጋር፣ 68ኛ የሸዋስ አሰፋ፣ 69ኛ ብርሃኑ ነጋ ኢዜማ በሚል ከዘረጋው አባሉና ሙሉ መዋቅሩ ጋር፣ 70ኛ አንዱዓለም አራጌ፣ 71ኛ መራራ ጉዲና የኦሮሞ ኮንግረስ ብሎ ከዘረጋው አባላቶቹና መዋቅሩ ጋር፣ 72ኛ በየነ ጴጥሮስ መድረክ የደቡብ ህብረት ብሎ ከዘረጋው አባላቶቹና መዋቅሩ ጋር፣ 73ኛ ደሳለኝ ጫኔ አብን ብሎ ከዘረጋው መዋቅሩና አባላቶቹ ጋር፣ 74ኛ ተመስገን ጥሩነህ ከነሙሉ የስለላ መዋቅሩና ካቢኔው ጋር፣
75ኛ ዮሐንስ ቦያለው 76ኛ ልደቱ አያሌው 77ኛ አብዱል አዚዝ አህመድ 78ኛ አድማሱ ጸጋዬ 79ኛ ጫኔ ከበደ 80ኛ ማዓዛ አሸናፊ 81ኛ ኢዮብ ተካልኝ 82ኛ ሽፈራው ጃርሶ 83ኛ ደመላሽ ግብረ ሚካኤል 84ኛ ጀነራል ሞላ ኃይለማርያም 85ኛ ጀነራል ብርሃኑ በቀለ ከሚያዛቸው ወታደሮቹ ሁሉ ጋር 86ኛ ሚልኬሳ ሚደጋ 87ኛ አለሙ ስሜ 88ኛ ሌሊሳ ዋቆያ 89ኛ ካባሁ ሁንዴ 90ኛ አበራ ቡኖ 91ኛ ነብዩ ደባሱ 92ኛ ቦጋለው ሹሙ 93ኛ በቃሉ ዘለቀ 94 በልሁ ታከለ 95ኛ ባጫይ ገኒ በባንክ ውስጥ ከዘረጋው መዋቅሩ 96ኛ መለሰ በየነ 97ኛ ብርቱካን ሚደክሳ ምርጫ ቦርድ ብላ ካቀፈችው ጋራ 98ኛ አበረ አዳሙ 99ኛ ተመስገን ካሳ 100ኛ ሙስጠፋ ሐሰን 101ኛ አንቃሪ ሐስኔ 102ኛ ሰማን ሸፋ 103ኛ ሚካኤል እስራኤል 104ኛ ፈዲላ አደመ 105ኛ አገኘው ተሻገር 106ኛ ተገኝ ተሻገር 107ኛ ሱልጣን አሊ 108ኛ መሐመድ ኑር ሳሊያ 109ኛ የሽዋስ አለሙ 110ኛ ፍሬዎት ደበላ 111ኛ ደማርሶ ዶና 112ኛ ዘርፉ አጥናፉ 113ኛ ደስታ ዴሌቦ 114ኛ ደሴ ዳልኬ የደቡብ ክልል መሪ ከሁሉም ካቢኔያቸው ምክር ቤታቸው የዞን የወረዳና ቀበሌ ወጣት የሴት አደረጃጀቶችና መዋቅራቸው ጋር 115ኛ ሚሊዮን ማቴዎስ 116ኛ ብናልፍ አንዱ ዓለም 117ኛ ተሾመ ዋለ 118ኛ ገነት ገብረ እግዚአብሔር 119ኛ ጃንጥራር አባይ 120ኛ ፍርዴ ቸሩ 121ኛ ፈንታዬ ጠበቡ 122ኛ ገለታ ስዩም 123ኛ በድሉ ድንገቱ 124ኛ ይልቃል ከፍ ያለው አስረስ 125ኛ አበባው ገበየው 126ኛ ሞላ ፈጠነ 127ኛ ጸጋ አራጌ 128ኛ ፍሳ ወለሰንበት 129ኛ ጥላሁን ማሪ 130ኛ ሂሩት ካሳው 131ኛ ሞላ ጀንበሩ 132ኛ መሐመድ አብዱ 133ኛ በላይነ ሀየለ 134ኛ ላቀ አያሌው 135ኛ ወለላ መብራት 136 ሌንጮ ለታ 137 ዲማ ነገዋ 138 ከማል ገልቹ 139 በተወልደ ወልደ ማርያም የሚመረው የአየር መንገድ ውስጥ ለተሰገሰጋችሁ ዘረኞች መናፍቆች አክራሪ ሙስሊሞች ሰላዮች ለአገርና ለወገን ለተዋዶምነት ለሰንደቃችን አረንጓዴ ቢጫ ቀይ ቦታ የሌላችሁ 140ኛ በመብራት ኃይል በቴሌ በውሃና ፍሳሽ በመስኖ ኢነርጂ በባንክና በኢንሹራንስ በቤቶች ልማት በውጭና በሀገር ውስጥ ላኪና አስመጪዎች መንገድ ትራንስፖርት ትምህርት ፍትህ ወዘተ የተሰማራችሁ አገር ጠል ዘረኞች መናፍቃንና ዋቂ ፈታዎች አምልኮ በአር ተከታዮች ዘራፊዎች ነንነቶች ሰላዮች አክራሪ ሙስሊሞች በሙሉ በኢትዮጵያ ምድር በሁሉም የሀገሪቱ ክልል ባሉ ዩኒቨርሲቲዎች ኮሌጆች ከፍተኛ ሁለተኛ ደረጃ ትምህርት ቤት መለስተኛ ሁለተኛ ደረጃ ትምህርት ቤት የምታስተምሩ የምትማሩ ዘረኝነት ዋቂ ፈታነት መናፍቅነት አክራሪነት እስልምነት አገር ጠልነት የተጠናወታችሁ በሙሉ ለተለያዩ ዘረኛ ቡድኖች ድርጅቶች አባል ደጋፊ ሆናችሁ በሙሉ ከላይ በስምም የተዘረዘራችሁ ከስራችሁ መዋቅር ለዘረፋ ለገንዘብ ለስልጣን ከዘረጋችሁበት መረብ ጋራ በውጭም በአገር ውስጥም ከገነባችሁት ካከማቻችሁት ንብረትና ሀብት ጋር በሙሉ ወያኔ የሾማችሁ ኦሮታም ወጣችሁ በስራም ላይ ሆናችሁ ጄኔራሎች ኮሎኔሎች ሻለቆች ሻምበሎች መቶ አለቃዎች ወታደሮች በፌደራል ፖሊስ በኮማንደርነት በኢንስፔክተርነት ወዘተ ዛሬም ትላንትም ያገለገላችሁ በሙሉ በፖሊስነት በደህንነት በጦርታም ሆናችሁ አሁንም በስራ ላይ ሁኑ ሁላችሁም ማዓዛ አሸናፊ የምትመረው የፍርድ ቤት መዋቅር በሙሉ በአገሪቱ የተዋቀራችሁ የውሸት ክስ የምታደራጁ አቃቢያን ህጎች በሙሉ 141ኛ ካሳውን ሙሏት 142ኛ ኳንጉ ቱቱላት 143ኛ ማንደፍሮ ንጉሴ 144ኛ ሶፊያ ካሳ 145ኛ ብዙነሽ መሰረት 146ኛ ተክሊት ይመስል 147ኛ ሰለሞን አረዳ 148ኛ አሸነፈች አበበች 149ኛ ፓስተር ጻድቄ አብዶ 150ኛ ፓስተር ዮናታን አክሊሉ 151ኛ ተስፋዬ ዳባ 152ኛ ደምላሽ ገብረ ሚካኤል 153ኛ የሰንሻይን ኮንስትራክሽን ባለቤት ከነ ሼር ሆልደሮቹ 154ኛ የኤፈርት የውያኔ ተቋም ከሁሉም ሸርሆልደሮቹ እና ቅርን